ሰላም ሰላም፣ እንዴት ናችሁ ውድ ተመልካቾቼ? ዛሬ ደግሞ ቀላል የሆነ የረከቦት አሰራር ይዤላችሁ መጥቻለሁ። እንደምትወዱት ተስፋ አደርጋለሁ። ቪዲዮን ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ ማድረግ አትርሱ። ያው ከዚህም በፊትም ሌላ ዲዛይን ሰርቼ ነበረ። ዛሬ ደግሞ ቀላል የሆነ እና ቆንጆ የሆነ የረከቦት አሰራር አብረን እንሰራለን። እንደምትወዱት ተስፋ አደርጋለሁ። አሁን ቀጥታ ወደ አሰራሩ እንሄዳለን። ቪዲዮን ከወደዳችሁት ላይክ ብታደርጉልኝ ደስ ይለኛል። አሁን ረከቦቱን ለመስራት እዚህ ጋር ታኪ ግሉ ያስፈልገናል። ያው ይሄ ግሉ በጣም ቆንጆ የሆነ ነው። ያው ረከቦቱን ለመስራት ይሄ ያስፈልገናል። ይሄን ከሌላችሁ ደግሞ ኮላ መጠቀም ትችላላችሁ። እዚህ ጋር ዲዛይን የምንሰራበት እንደነዚህ አይነት እንትኖች ያስፈልጉናል። ያው እኔ ሁለት ስላለኝ በፈለጋችሁ ከለር መስራት ትችላላችሁ ለማለት ነው። ይሄንን ከወልማርት ወይ ከዶላር ስቶር ወይ ደግሞ ከኦንላይን ከአማዞን ወይ ከአሊኤክስፕረስ ማግኘት ትችላላችሁ። ይኸው ይሄ ደግሞ ክዳን ያለው እቃ ያስፈልገናል፣ በረከቦት የሚመስል ያው ሁሉም ቦታ ታገኛላችሁ ብዬ ገምታለሁ። ወልማርት ሆነ ወይ ደግሞ ከዶላር ስቶር መግዛት ትችላላችሁ። እኔ ከአኪያ ነው የገዛሁት። ያው ይሄንን አሁን ለክተን በቅርጹ እንቆርጠዋለን ማለት ነው። ያው እዚህ ረከቦቱን ለመስራት ቆንጆ አድርገን መለካት አለብን። ዋናውን ነጥብ እሱ ነው። ሌላው በጣም ቀላል ነው። ኮላውን ከስር እየቀባን ከላይ መለጠፍ ነው ማለት ነው። ስንቆርጥ ብቻ አስተካክለን መቁረጥ አለብን። ያው እንደምታዩት ከስር ደግሞ ግሉን እንቀባዋለን። ይሄ ግሉ በጣም ቆንጆ ነው። ያው ከጣበቃችሁት በኋላ ይሄ ነጭ ነጭ የሆነው ሁሉም ይጠፋል። ንጹህ ሆኖ ነው የሚታየው ማለት ነው። ያው ሌላ ግሉ ከተጠቀማችሁ ከስር ይወጣል፣ ያስጠላል። ይሄ ደግሞ ከደረቀ ንጹህ ቆንጆ ሆኖ ምንም ነገር የሚታይ የለሁም። በጣም ቆንጆ ነው። በጣም ነው የምወደው ይህን ግሉ። ደግሞ በደንብ ነው የሚያጣብቀው፣ ምንም የሚላቀቅ ነገር የለውም ማለት ነው። ለረጅም ጊዜ ከሁለት ዓመት በላይ ይቆያል። በጣም ቆንጆ ነው። ውሃ ብቻ አታስነኩት እናንተ። በጣም ቆንጆ ነው። መቼም አይለቅም ማለት ነው። በጣም ቆንጆ የሆነ ግሉ ነው። ያው አንዴ ከተጣበቀ ቶሎ አይለቅም። ይሄ ግሉ በጣም ቆንጆ ነው። የመጀመሪያውንም ረከቦት የሰራሁት በዚህ ግሉ ነው። እንደምታውቁት ያያችሁ ሰዎች ካላችሁ ያው በጣም ሁለት ዓመት ሆኖታል። የመጀመሪያ ረከቦት ራሱ ከሁለት ዓመት በላይ ነው። እስከ ዛሬ ግን ምንም አልለቀቀም። በጣም ይቆያል። ምንም የሚለቅ ነገር የለውም። ይኸው ከላይም ለክተን እንቆርጠዋለን። ያው እዚህ ላይ ዋናው ያስተካክላችሁ የቆረጣችሁ ማጣበቅ ነው። ሌላ ምንም ነገር የሚጠብቅባችሁ ነገር የለም። ዲዛይኑን በፈለጋችሁ ነገር መስራት ትችላላችሁ። እንደኔም ደግሞ በዚህ መልኩ መስራት ትችላላችሁ። በሚመቻችሁ ነገር ቆንጆ ነው ያምርልኛል የምትሉትን ዲዛይን መስራት ትችላላችሁ ማለት ነው። ያው ቪዲዮ ይረዝምባቸዋል፣ ለዛ ይቅርታ ጠይቃለሁ። ያው አንድ በአንድ ማሳየት ስላለብኝ ያው ይፈጥናል። ያላችሁም ልጆች አላችሁ፣ ከዚህም በፊት የሰራሁት ላይ ትንሽ ቪዲዮ ረዘም ይላል። በጥሞና የተከታተሉኝ እላችኋለሁ። አሁንም በዚህ ጎን ቀብተን እንለጥፈዋለን። ያው እክሉ አድርገን በዚህ መልኩ እናጣብቀዋለን። ያው ክፍተትም ካለው አንድ በአንድ ቆርጣችሁ መሀል እያደረጋችሁ ማጣበቅ ነው። ክፍተትም ከተፈጠረ ማለት ነው ምንም የሚያቅት ነገር የለውም። ያው ሁሉንም በዚህ መልኩ እናጣብቀዋለን። ያው ይሄ እቃው ራሱ ረከቦት ነው የሚመስለው። አንድ ቀዳዳ ብቻ አለው እንጂ ያው ሁለት ቢኖረው ኖሮ በጣም አሪፍ ነበረ። ግን አንደኛው ራሱ ሆኖ
በቃ ልክ ለሮቦት ነው የሚመስለው። ይኸው በአንድ ጎኑ እንዲጨርሼ በአንዳኛው ጎኑ እንዲጨርሼ መጥቻለሁ። የሁሉንም በዚህ መልኩ ጨርሻለሁ እንደምታዩት። አሁን ደግሞ ይሄኛው ሶስት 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 ፍሬ አድርጌ ቆርጠዋለሁ። መጀመሪያ እነዚህ እንትን ነገሮች በጣም ርካሽ ናቸው፣ ምንም ውድ አይደለም። ከኦንላይን ላይ ካዘዛችሁ ሊንኩን ከስር አስቀምጣላችኋለሁ። ያው ከአሊኤክስፕረስ ላይ በጣም ርካሽ ናቸው። የፈለጋችሁትን አይነት ማግኘት ትችላላችሁ። በጣም ቆንጆ ቆንጆ አላቸው። እንደዚህ ከቆረጥኩት በኋላ አሁንም በምፈልገው መጠን ቆርጣችኋለሁ። አሁን ደግሞ በዚህ መልኩ አድርጌ ቆርጬ አስቀምጣችኋለሁ። አሁን ግሏችን ወስደን እየቀባን ቅርጽ እናስይዘዋለን ማለት ነው። ይሄ ግሉ ደስ የሚለው ቅርጹ ራሱ ቢጠፋባችሁ ቶሎ ስለማይደርቅ እንደፈለጋችሁ እያስተካከላችሁ እያያችሁ ማጣበቅ ትችላላችሁ ማለት ነው። ያው ወዲያው አይደርቅም። ያ ሆት ግሉ ቢሆን ወዲያው ይደርቃል፣ ማስተካከል አትችሉም። ይሄ ደግሞ ቶሎ አይደርቅም፣ እንደፈለጋችሁ ማስተካከል ትችላላችሁ። ያው እንደዚህ እያያችሁ ቅርጽ እንሰጠዋለን። እንደምታዩት በዚህ መልኩ ምንም የሚያቀት ነገር የለውም፣ በጣም ቀላል ነው። እንደምታዩት ያው ለቻናሌ ደግሞ አዲስ ከሆናችሁ ሰብስክራይብ ማድረግ አትርሱ። ነባር ቤተሰቦቼ ስለምትከታተሉኝ በጣም አድርጌ አመሰግናለሁ። ቪዲዮውን ካያችሁት ላይክ ሳታደርጉ አትጡ። እጃችን ላይም ምንም የሚያሳስበን ነገር የለም። ወዲያው ከታጠባችሁት ይለቃል። ያው ጓንት ማድረግ አልወድም፣ ለዛ ነው እኔ ያላደረግኩት። እናንተ ማድረግ ከፈለጋችሁ ማድረግ ትችላላችሁ። እኔ ሁሉ ነገር በእጅ ይሰራ ነው ደስ የሚለኝ፣ ለዛ ነው ጓንት ያላደረግኩት። ያው ቶሎም ስለማይጣበቅ ወዲያው ከታጠብኩት ስለሚለቅ ብዬ ነው። ያ በዚህ መልኩ ሁሉንም በዚህ መልኩ ቅርጽ እያስያዝን እናጣብቀዋለን። የቁርጹን ከተወላጋገደ ማስተካከል ስለሚቻል እያየን ደግሞ እያስተካከልን እናጣብቀዋለን ማለት ነው። ያው ከላይ ያለውንም በዚህ መልኩ ቅርጽ እናስይዘዋለን። ያው ይሄንን ከማድረጋችን በፊት ያኛው በደንብ መድረቅ አለበት። ከስር ያደረግነው በፊቱ እሱ ከደረቀ በኋላ ነው እንዲህ ቅርጽ የምናስይዝበት። ከዛ አሁን ይሄኛውንም እያየን በሚያምር መልኩ እያየን እያስተካከልን እንለጥፈዋለን። ያው አራት ሲሆን ስለሚበዛ በሶስት ብቻ እንዲሆን ፈልጌዋለሁ።
ያው እንዲህ ካስተካከልኩት በኋላ ቀባ ቀባ አድርገን ያው መለጠፍ ነው። ምንም የሚያቅት ነገር የለውም። ያው ይሄንን ከጨረስኩት በኋላ እንዲደርቅ ተዋላ። አንዱ ሳይደርቅ ሌላውም ብታደርጉ ስለሚፈርስ ያኛው እስኪደርቅ ድረስ ጠብቃችሁ እንደገና አሁንም ይሄኛው ያኛው ስለደረቀ አሁን ደግሞ በዚህኛው ጎን እናደርግበታለን። ያው እንደዚህ ማድረግ ትችላላችሁ፣ ያው እንደፈለጋችሁ ነው። ዋናው አምሮ እንዲታይ ስለሆነ በፈለጋችሁ አይነት ደግሞ በዚህ መልኩ አድርጋችሁ መስራት ትችላላችሁ። ያው በዚህ መልኩ ጨርሻለሁ እንደምታዩት ሁሉንም አስተካክዬ። ይኸው እዚህ ጋር ደግሞ ከስር እግር የሚሆንልን እንደዚህ አይነት ክዳን ያላቸው በጣም ጠንካራ የሆኑ እንትኖች አለን፣ ላስኪቶች አለን። እሱ ላይ ቀባቀባ እናደርገዋለን ዙሪያውን እንደሚመሳሰል እሱ ላይ የምንለጥፋለን ማለት ነው። ያው ትንንሽ ብልቃጥ ናቸው፣ ያው በጣም ጠንካራ ናቸው። እናንተ ደግሞ የፈለጋችሁትን ማድረግ ትችላላችሁ። እኔ ይሄኛውን በቀላሉ ስላገኘሁት እንደዚህ አጣብቄ እግሮቹን ከሰል ደግሞ የምናደርገውን በዚህ መልኩ እናዘጋጃለን። ያው እሱንም ዶላር ስቶር ታገኛላችሁ። ያው ቪዲዮ እንዳይረዝምባችሁ ብዬ ቆራርጬ ነበር ያስቀመጥኩት ለክቼ ለክቼ። ያ ሁሉንም አንድ ባንድ ካሳያችሁ በጣም ይረዝማል ቪዲዮ፣ አሁን ራሱ በጣም ረዝሟል። ለዛ ነው አዘጋጅቼ ስለጥፍ ብቻ ያሳየኋችሁ። ይሄ በዚህ መልኩ ጨርሰናል። አሁን ደግሞ ከስር እናጣብቀዋለን። ከደረቀ በኋላ ያው ከስር በዚህ መልኩ
ሱፐር ጎሪላ ግሉ ተጠቅሜ እሱን ከላይ ትንሽ ቀብተን ከስር ደግሞ ሆት ግሉ አድርገን እናጣብቀዋለን። ያው ጎሪላ ግሉ በጣም አድርጎ ስለሚይዝ እሱም ብትጠቀሙት በጣም ቆንጆ ነው። ያው ሆት ግሉ ብቻ ከሆነ ሊለቅ ስለሚችል ጎሪላ ግሉ ከስር ብታደርጉበት በጣም ቆንጆ ነው። ያው በዚህ መልኩ በደንብ አድርጎ የሚይዘው ምንም አይነቃነቅም። በጣም ቆንጆ አድርጎ ነው የሚይዘው። ያው በዚህ መልኩ ረግቦታችን አልቋል። አሁን ስኒያችን መደርደር ብቻ ነው የቀረን። በጣም ቆንጆ ሆኖ ጨርሰናል እንደምታዩት። እጣን ማጨሻውንም ቤት ውስጥ ነው የሰራሁት። ያው የድሮ እጣን ማጨሻ ነበረኝ፣ እሱ ላይ ነው ዲኮር ያደረግኩት። ያው ይሄንን ይመስላል እንደምታዩት ረግቦታችን በዚህ መልኩ ቆንጆ ሆኖ ደርሶልናል ማለት ነው። አሁን ቡናችን አፍልተን ያው በዚህ መልኩ ረግቦታችንን መጠቀም እንችላለን እላችኋለን። ቪዲዮ እንደወደዳችሁት ተስፋ አድርጋለሁ። በድጋሚ ሀሳቡን አስተያየት ካላችሁ ኮሜንት ላይ ጻፉልኝ። በሌላ ቪዲዮ እስከምንገናኝ ቻው ቻው።